ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁ ለነ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁለን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬው ፕሮግራማችን በርከት ያሉ ሐሳቦችን እናነሳለን በተለይም ትላንትና የአውሮፓ ቻምፒየንስ ሊግ የምድብ የማጣሪያ ጨዋታዎች የምድብ ድልድል ይፋ ተደርጓል ስለሱ አንዳንድ አንድ ጉዳዮችን ወደ እናንተ እናደርሳለን ማን ከማን ጋር ደረሰው የሚለውን ጉዳይ በስፋት ወደ እናንተ የምናደርስ ይሆናል ከሀገር ውስጥ ደግሞ የኢትዮጵያ ብሔራዊ ቡድን ዝግጅቱን ጀምሯል ከግብፅ ብሔራዊ ቡድን ጋር የአፍሪካ ዋንጫ ማጣሪያ ጨዋታ እንዳለው ይታወቃል ለኮት የአፍሪካ ዋንጫ ነው ጨዋታውን እያደረገ የሚገኘው የምድብ የመጨረሻ ጨዋታውን ከግብጻቸው ጋር ያደርጋል የኢትዮጵያ ብሔራዊ ቡድን ከወዲሁ ከምድቡ መውደቁ የተረጋገጠ ጉዳይ ነው ነገር ግን ዝግጅታቸውን ጀምረዋል ስለሱም ወደ እናንተ እናደርሳለን የተለያዩ የዝውር ዜናዎችም እየተሰሙ ይገኛሉ ማንቸስተር ዩናይትድ ቤት የተከላካይ የግራ መስመር ተከራካይ በተለይም እንዲሁም ደግሞ የአማካይ ተጫዋችንም ለማስፈረም እንቅስቃሴዎች እንዳለው የሚታወቅ ጉዳይ ነው ትናንትን የተሰሙ አዳዲስ ጉዳዮች አሉ እነሱን ወደ እናንተ እናደርሳለን ቸልሲ ሊቨርፑል ሪያል ማድሪድ እንዲሁም ደግሞ የአውሮፓ ተላላቅ ክለቦችን የተመለከቱም አዳዲስ መረጃዎችን ወደ እናንተ እናደርሳለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንትቆዩ በአክብሮት ጋብዛለው ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አተርሱ ቪዲዮችንን ደግሞ ላይክ እያደረጋችሁ እንድታበረታቱንም በአክብሮት እንጋብዛለን። ሰሞኑን በአንዳንድ ጉዳዮች ምክንያት አንዳንድ መረጃዎችን ሳናደርሳችሁ ቀርተናል ለዚሁም ከልብ ይቅርታችንን እንጠይቃችኋለን ከአሁኑ በኋላ ግን በትክክል ወደ መደበኛ ፕሮግራማችን ተመ መልሰን የምናቀርብላችሁ ነው የሚሆነው አብራችሁን የእንትቆዩ በአክብሮት ጋብዛለው ቪዲችንን ደግሞ ላይክ እያደረጋችሁ እንድትጀምሩትም የተለመደ የአክብሮት ግብዣይን ነው ወደ እናንተ የማደርሰው በቀጥታ ወደ መረጃዎች ሁሉ ሰዳችሁ ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችን የምንጀምረው ዋለዎቹ ዝግጅታቸውን ጀምረዋል የኢትዮጵያ ብሔራዊ ቡድን በቀጣይ ከግብጻቸው ጋር ላለበት የአፍሪካ ዋንጫ ማጣሪያ ምድብ የመጨረሻ ጨዋታውን በአትላንታና ሁለት ዝግጅቱን መጀመሩ ነው የተነገረው ብሔራዊ ቡድኑ በአትላንታና ሁለትም በአሰልጣኝ ዳንኤል ገብረማርያም እየተመራ በኢትዮጵያ ስፖርት አካዳሚ ልምምዱን ከ4 ሰዓት እስከ 5 ሰዓት ከ30 ድረስ ነው መስራት የቻለው በአትላንትናው ልምምድ ወቅትም የብሔራዊ ቡድኑ ምክትል አሰልጣኝ ደጋረ ጊግዛው እንዲሁም ከተጫዋቾች ደግሞ ምኞት ደበበ ሽመልስ በቃለና ቢኒያም በላይ ሳይገኙ መቅረታቸው ተነግሯል በሌላ በኩል በቅርቡ በአሰልጣኝ ጥሪ ከተደረገላቸው ተጫዋቾች ውጪ ራም ኬሎክ ለመጀመሪያ ጊዜ ጥሪ ቀርቦለት ብሔራዊ ቡድኑን ተቀላቅሎ ልምምድ ሲሰራም ተመልክተናል የኢትዮጵያ ብሔራዊ ቡድን ከግብፅ ብሔራዊ ቡድን ጋር ጳግሜ ሜ 3215 ዓ ም ካይሮ ላይ የአፍሪካ ዋንጫ ማጣሪያ የምድብ የመጨረሻ ጨዋታውን እንደሚያደርግ ይታወቃል ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ የአውሮፓ ቻምፒየንስ ሊግ የ2023 የውድድር ዓመት የመደብደለ ድልድል ትላንትና ይፋ ተደርጓል የ2023 የውድድር ዘመን የአውሮፓ ቻምፒየንስ ሊግ ውድድር የእጣ መውጣት ሥነ ሥርዓት ትላንትና በፈረንሳይዋ ሞናኮ ከተማ ተደርጓል በዚህ መሠረትም ስምንቱ ምድቦች ተሳታፊዎቹ በይፋ ተለይተዋል ምድብ አንድ ላይ ባየር ሚኒክ ማንቸስተር ዩናይትድ ኤፍሲ ኮፐንሃቨን እና የቱርኩ ጋላት ሰራ የመደልደላቸው ነው ይፋ የሆነው ምድብ ሁለት ላይ የስፔኑ ክለብ ሲቪያ ከእንግሊዙ ክለብ አርሰናል ከሆላንዱ ክለብ ፒስቪያን ደንሆቨን እና የፈረንሳዩ ክለብ ሌንስ መደርደራቸው ተረጋግጧል ምድብ ሶስት ላይ የጣሊያኖ ክለብ ናፖሊ የስፔኖ ክለብ ሪያል ማድሪድ የፖርቱጋሉ ክለብ ስፖርቲንግ ብራጋ እንዲሁም ደግሞ የጀርመኑ ክለብ ኡኒየን በርሊን የተካተቱ ቡድኖች ናቸው ምድብ አራት ላይ ቤኔፊካ ኢንተር ሚላን አረቤ ሳልስበርግ ና ሪያል ሶሴዳድ ተካተባል ምድብ አምስት ላይ ፌኖርድ ሮተርዳም አትሌቲኮ ማድሪድ ላትሲዮ ሴልቲክ የተደረደሩ ቡድኖች ናቸው ምድብ ስድስትና እጅግ ከባዱ ምድብ እንዲሁም የሞት ምድብ ተብሎ የተደለደለው ምድብ ደግሞ በምድቡ የፈረንሳዩ ክለብ ፓሪስ ሳን ዠርሜ የጀርመኑ ክለብ ቦሪሲያ ዶርትሙንድ የጣሊያኑ ክለብ ኤስሲ ሚላን እና የእንግሊዙ ክለብ ኒውካስል ዩናይትድ የተለደደሉ ቡድኖች ናቸው ምድብ ሰባት ማንቸስተር ሲቲ አረቢ ላብዚሽ ክሬቭነ እንዲሁም ደግሞ ያንግ ቦይስ ተደልድለዋል ምድብ ስምንት ላይ ባርሰሎና ፖርቶ ሸከታር ዶኔስክ ና ሮያል አንትወርፕ የተደለደሉ ቡርኖች ናቸው የአውሮፓ ሻምፒየንስ ሊግ ጣማው መውጣት እና ይፋ ተደርጓል የሰሜን ለንደኑ ክለብ አርሰናል ከ2388 ቀናት በኋላ ወይም 7 አመታት በኋላ በዘንድሮ የአውሮፓ ሻምፒየንስ ሊግ ተሳታፊ ናቸው ተሳታፊ ቡድኖች ምን ያክል ያገኛሉ የሚለውን ስንመለከት ለተሳትፎ ብቻ 15.6 ሚሊዮን ዩሮ የሚያገኙ ይሆናል ለእያንዳንዱ የምድብ ጨዋታ ድል ደግሞ 28 ሚሊዮን ዩሮ ይጨመርላቸዋል ለጥሎ ማለፍ ያለፉ ቡድኖች 96 ሚሊዮን ይሮ ተጨማሪ ያገኛሉ ሩፍ ፍጻሜ የሚደርሱ ቡድኖች 16 ሚሊዮን ይሮ ተጨማሪ ገቢን ያስገባሉ ግማሽ ፍጻሜ ሲደርሱ 125 ሚሊዮን ዩሮ ተጨማሪ ገቢ ይጨመርላቸዋል ለፍጻሜ ማለፍ የሚችሉ ሁለቱ ቡድኖች ደግሞ 15.5 ሚሊዮን ዩሮ ያገኛሉ የፍጻሜውን ጨዋታ አሸናፊ የሚሆነው ክለብ አራት 5ት ሚሊየን ዩሮ የገንዘብ ሽልማትም የሚያገኝ ይሆናል በስድስት ዙሮች የሚደረገው የዘንድሮ የአውሮፓ ቻምፒየንስ ሊግ መስከረም 8 2016 ዓ መካሄዱን ይጀምራል የመጀመሪያው ዙር መስከረም 8 ና 9 2016 ዓ ም ይደረጋሉ ሁለተኛው የምድብ ጨዋታ መስከረም 22 ና 23 ይደረጋል ሶስተኛው የመደብ ጨዋታ ጥቅምት 13 ና ጥቅምት 14 ይደረጋሉ አራተኛው ዙር ጥቅምት 27 ና ጥቅምት 28 ይደረጋሉ አምስተኛው የመደብ ጨዋታ ህዳር 18 ና ህዳር 19 ይደረጋሉ ስድስተኛው ጨዋታ ደግሞ ታሳስ 2 እና ዓ.ም እንደሚደረጉ ነው ይፋ የተደረገው ሌላኛው ትናንትና ከዚህ ድልድሉ ውጪ በአውሮፓ በጎጎስ ሲጠበቅ የነበረው የምርጥ ተጫዋች ሸለማተም ይፋ ተደርጓል ኤርሊንግ ካላንድ የአመቱ ምርጥ ተጫዋች ነት ማሸነፍ ችሏል የ2022 የወለድ ማህበር የውድድር አመቱ ምርጥ ተጫዋች ይፋ ተደርጓል በዚህ መሰረትም የትሬብል አሸናፊው የማንቸስተር ሲቲው የፊት መስመር ተጫዋች ኤርሊንግ ብሮት ሃላንድ የአመቱ ምርጥ ተጫዋች በመሆን ነው በአብላጫ ድምፅ መመለጥ የቻለው ሀላንድ እንግዲህ ያሸንፈው ሊዮኔል ሜሲ ና የቡድን አጋሩን ኬቨን ደብሮይናን በመብለጥ ነው ጋርዲዮላ ከአባቴ በላይ እፈረዋለሁ ብለዋል ኤርሊንግ ሃላንድ ኖርዌያዊው የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ብሮታላንድ የአውሮፓ የአመቱ ምርጥ ተጫዋች በመሆኑ የተለየ ደስታ እንደተሰማውም ነው የተናገረው ኤርሊንግ ካላንድ በነገግሮም ይህንን ሽልማት በማሸነፌ በጣም ደስ ብሎኛል የተለየ አስደሳች ስሜት ነው የተሰማኝ ያለፈውን አመትም የሚገልጽበት ቃላት የለኝም ብለዋል በቀጣይ የቡድናችን የፊት መስመር ላይ ትኩረት አድርገን በጋራ መስራት አለብን አሰልጣኝ ፔፕ ጋርዲዮላ በላይ እፈረዋለው ሲለምን የተደመጠው የአመቱ ምርጥ አሰልጣኝም ይፋ ተደርጓል ያለፈው የ2022 የውድድር አመት የዩኤፋ የአመቱ ምርጥ አሰልጣኝ ይፋ ተደርጓል በዚህ መሰረትም የውድድሩ አሸናፊ የማንቸስተር ሲቲ ዋና አሰልጣኝ ጆሴፍ ፔፕ ጋርዲዮላ የአመቱ ምርጥ አሰልጣኝ በመሆን ነው መመረጣቸው ይፋ የተደረገው ፋኮንዶ ፓለስትሪ በዩናይትድ ቤት ይቆያል ተብሏል የማንቸስተር ዩናይትዱ የአንድ አመቱ የፊስ መስመር ተጫዋች የሆነው ፋኮንዶ ፓለስትሪ በዚህ ክረምት የዝውር መስኮት ወደ ቲም ክለብ እንደማያመራ ነው መረጃዎች እየወጡ የሚገኙት በውሰት ወደ ሌላ ክለብ እንደማያመራም ይፋ የተደረገበትን መረጃ ነው የወጣው ከዛ በተጨማሪ ግን የክለቡ ዋና አሰልጣኝ የሆኑት ኤሪክ ቴንሃክ ፋኮንዶ ፓሌስትሪ በያዝ ነው የውድድራ መተም የቡድን ውስጥም እንዲቆይ ውሳኔ ማሳለፋቸው ነው እየተነገረ የሚገኘው ከዚሁ ከማንቸስተር ዩናይትድ ጋር የሚያዘ መረጃ ዲን ሄንደርሰን ክሪስታል ፓላስን ተቀላቅሏል እንግሊዛዊው ግብ ጠባቂ ዲን ሄንደርሰን ማንቸስተር ዩናይትድን በመልቀቅ ክሪስታል ፓላስን በአምስት ዓመታት ኮንትራት መቀላቀሉ ይፋ ተደርጓል ማንቸስተር ዩናይትድ ከዲን ሄንደርሰን ዝውውርም 20 ሚሊየን ፓውንድ የሚደርስ ክፍያን ማግኘታቸው ነው የተነገረው የፈረንሳዩ ክለብ ፕሬዝዳንት ፓሪስ ሰን ዠርሜን ፊ የፊት መስመር ተጫዋች የሆነው ኬሊያን ምባፔ ጋር ጥሩ የሚባል ውይይት ማድረጋቸውን ይናገራሉ ፕሬዝደንቱ በንግግራቸውም ከእምባፔ ጋር ጥሩ ንግግር አድርገናል እሱ በጣም ጥሩ ተጫዋች ነው ከቤተሰቦቹም ጋር ተነጋግረናል ስለ ውል ማራዘምም ማውራት አልፈልግም አሁን እሱ የፓሪስ ሰን ተጫዋች ነው ሲሉም ተደምጠዋል ሊቨርፑል ተጫዋች ለማስፈረም ተስማምተዋል የመርሲሴዶ ክለብ ሊቨርፑል ኔዘርላንዳዊ የማሃል ተጫዋች ሪያን ግራም ቨንበርችን ከጀርመኑ ክለብ ባየር ሚኒክ ለማስፈረም ነው ከስምምነት መድረሳቸው የተነገረው ሊቨርፑል ለዞጎሮ 40 ሚሊዮን ዩሮ በቀጥታ ለመክፈል መስማማታቸው ሲገለጽ የ1ንድ ዓመቱ ተጫዋች ሪያን ግራም ቨንበርችም በዛሬ ዕለት የህክምና ምርመራውን እንደሚያደርግ ነው መረጃዎች የወጡት ክሪስቲያኖ ሮናልዶ የወሩ ምርጥ ተጫዋች ተብለዋል ፖርቱጋላዊው የአልናስር የፊት መስመር ተጫዋች የሆነው ክሪስቲያኖ ሮናልዶ የሳውዲ አረቢያ ሮሻን ሊግ የወርሃን ሀሴ የወሩ ምርጥ ተጫዋች በመሆን ነው በአብላጫ ድምፅ መመረጥ የቻለው የአምስት ጊዜ የባሎንዶር አሸናፊው ክሪስቲያኖ ሮናልዶ በወር ውስጥ ባደረጋቸው ሶስት የሳውዲ ሊግ ጨዋታዎች አምስት ግቦችን አስቆጥሮ ሁለት ደግሞ ለገበየውን ኳሶችን አማቻይቶ ማቀበልም ትችሏል ክሪስቲያኖ ሮናልዶ በእግር ኳስ ይወቱ አስራ ሶስተኛ ጊዜ ነው የወሩ ምርጥ ተጫዋች ሽልማትን ማሸነፍ የቻለው። ይህም ፖርቱጋላዊ ዩን ኮኮ በአለም እግር ኳስ ታሪክ ብዙ ጊዜ የወሩ ምርጥ ተጫዋች ሽልማትን ያሸነፈ የመጀመሪያው ተጫዋች ያደርጋል። ሮናልዶ በእግር ኳስ ታሪኩ ስድስት ጊዜ የፕሪሚየር ሊጉ የወሩ ምርጥ ተጫዋች ሶስት ጊዜ የላሊጋ የወሩ ምርጥ ተጫዋች ሁለት ጊዜ የሲሪኤው የወሩ ምርጥ ተጫዋች ሁለት ጊዜ የሳውዲ ፕሮ ሊግ ምርጥ ተጫዋችነትን ማሸነፍም ችሏል በአለም አገር ኳስም በአጠቃላይ 13 ጊዜ የዩሮ ምርጥ ተጫዋች መባል የቻለው ክሪስቲያኖ ሮናልዶ ብቻ ነው ሳውዲ የአውሮፓ ስጋት አቶንም ተብሏል የአውሮፓ እግር ኳስ ማህበር ፕሬዝዳንት የሆኑት አሌክዛንደር ሴፌሪን የሳውዲ አረቢያ እንቅስቃሴ በአውሮፓ እግር ኳስ ስጋት ይሆናል ብለው እንደማያስቡ የተናገሩት ፕሬዝደንቱ በንግግራቸው ምን እስከማውቀው ኬንያን ምባፔ ና ኤርሊንግ ሃላንድ ወደ ሳኡድ አረቢያ የመሄድ ፍላጎት የላቸውም ወደዛ የሚያመሩት ዕድሜያቸው የገፉና ትልልቅ ክብሮችንም ማሳካት የማይፈልጉ ተጫዋቾች ናቸው ሲሉን የተናገሩት ምርጥ ተጫዋቾች ወደ ሳውዲ አረቢያ ሄዳሉ ብያላስበም ስለዚህም የሳውዲ እንቅስቃሴ ለእኛ አደጋ የሚያመጣ አይመስለኝም ነው ቻይናን ተመልክተናል በርካታ ተጫዋቾችን ዕድሜያቸው ሲገፋ ለገንዘብ ወደዚ ያመሩ ነበር ነገር ግን የቻይና እግር ኳስ ምንም አይነት እድገት አላመጣ ብሔራዊ ቡርኑም ለዓለም ዋንጫ ማለፍ እንኳን አልቻለም ሲሉ ነው የተናገሩት እምባፔ ወይም ደግሞ ሃላንድ ወደ ሳውዲ ሊግ አይሄዱም ሲሉ ነው የተናገሩት የአውሮፓ እግር ኳስ ማህበር ፕሬዚደንት አሌክዛንደር ሴፌሪን የሳዑዲ አረቢያ ዝውውሩን በተመለከተ ነው ንግግር ያደረጉት እኔ እስከማውቀው ድረስ እምባፔ ና ሀላንድ ወደ ሳዑዲ የመሄድ ጨራሹኑ ፍላጎት የላቸውም ፕሮፌሽናል ህይወታቸውን ያጠናቀቁ ወይም ደግሞ ጠቃሚ ዋንጫዎችን የማግኘት ፍላጎት የሌላቸው ተጫዋቾች ብቻ ናቸው ወደዚያ የሚሄዱት ነው ያሉት በሙያቸው ከፍተኛ ደረጃ ላይ የሚገኙ ምርጥ እግር ኳስ ተጫዋቾች ወደዚያ ሊጋ ሄዱ ሰዎች ወደዚያ ስለሚሄዱ ተጫዋቾች ሲያወሩ የት እንደሚጫወቱ ማንም አያውቅም ይህ እግር ኳስ ስጋት አይሆንም ምክንያቱም ቻይናን አይተናል በመጨረሻ የእግር ኳስ እድገት አለማድረጋቸው ብቻ ሳይሆን ወደዚህ መድረክም አልደረሱም ሳውዲ አረቢያ የአሰልጣኞችና የተጫዋቾች ስልጠና ላይ መስራት አለባቸው ነገር ግን ይሄ የኔ ችግር አይደለም ሲል ነው አሌክዛንደር ሴፌሪን እየተናገረ ሚገኘው ወደ ቤተሰቦቻችን እናንተስ ሀሳባችሁን በዚህ ጉዳይ ላይ አስፍረልን ሳውዲ አረቢያ የሚገኙ ተጫዋቾች ትልልቅ ተጫዋቾች በመሆናቸው ምክንያት የሳውዲ ልክ ትልቅ ይሆናል ወይንስ ደግሞ አይሆንም የሚለውን የእናንተንም ሀሳባችሁን ልታስቀምጡልን ትችላላችሁ ለዩናይትድ ወሳኝ ሳምንት ነው ብለዋል ጋሪ ኔቨል የቀድሞ ተጫዋች ጋሪ ማንቸስተር ዩናይትድ የዝውር መስኮቱ ከመጠናቀቁ በፊት ተጫዋቾችን ማስፈረም እንዳለበት ነው የተናገረው ማንቸስተር ዩናይትድ በዚህ ሳምንት በዘውጉር መስኮቱ አንድ ነገር ማድረግ አለባቸው የግራ መስመር ተጫዋችና የመሃል ሜዳ ተጫዋች ይፈልጋሉ ነው ያለው ይህንን የማያደርጉ ከሆነ ሁሉም ውድድሮች ወይም ደግሞ ድርድሮች ሲጀመሩ ትልቅ ጫና ውስጥ ይወድቃሉ ዩናይትድ አርሰናልን ከመቅጠም በፊት ወሳኝ ሳምንት ያሳልፋል ሲል ነው ጋሪ ኔቭል የተደመጠው ዩናይትሮች ሰርጌ ለማስፈረም ተስማምተዋል ማንቸስተር ዩናይትሮች ስፔናዊውን የግራ መስመር ተጫዋች ሰርጂ ሬግሎንን ከሳሜል ለንደኑ ክለብ ቶትናም ለማስፈረም ተስማምተዋል ቶትናም ተጫዋቹን ወደ ማንቸስተር ዩናይትድ የሚያደርገውን ዝውር እንደሚያጠናቀቅ የህክምና ምርመራውንም እንዲያደርግ ፍቃድ ሰጥቶት ነበር ትላንትና አጠናቋል ማንቸስተር ዩናይትድ የመጀመሪያ ምርጫቸው ማርክ ኮሬላ የነበረ ቢሆንም ተጫዋቹ ግን ከትናንትና በስቲያ ምሽት ላይ በካራባው ካፕ ለቸልሲ መጫወቱን ተከትሎ ዝውውሩ አለመሳካቱን የተናገረው ቂያስጣኖቹ ማርክ ኮሬላ ለማስፈረም ለቸልሲ ይፋዊ የዝውድ ጥያቄ ቢያቀርቡ ተጫዋቹ ግን ከትናንትና በስቲያ ምሽት ካራባው ካፕ ላይ ተሰልፎ ከተጫወተ በኋላ ዝውውሩ መወሳሰቡ ተነግሯል የ የአስድስት ዓመቱ ስፔናዊ የመስመር ተጫዋች የሆነው ሰርጂዮ ሬግሎን ያለፈውን የውድድር ዓመት በአትሌቲኮ ማድሪድ ቤት ያሳለፈ ሲሆን 12 ጨዋታዎች ላይም ተሳልፎ መጫወት የቻለ ተጫዋች ነው ሮሜሎ ሉካኩ በይፋ ተቀላቅሏል ሮማን ቤልጃማዊው የፊት መስመር ተጫዋች የሆነው ሮሜሎ ሉካኩ የምዕራብ ለንደኑ ክለብ ቸልሲን በመልቀቅ በውሰት ውል የጣሊያን ሲሪኤውን ክለብ ሮማን መቀላቀሉ ነው ይፋ የሆነው የ30 ዓመቱ የመስመር ተጫዋች የሆነው ሮሜሎ ሉካኩ በአሰልጣኝ ጆዜ ሞሪኒዮ ቡድን ውስጥም ሮማ ቤት የ ቁጥር ማሊያን እንደሚለብስ ነው የተረጋገጠው ሲቲ ወጣት ተጫዋቹን ለወልቨርሃምፕተን ወንደረርስን መሸጡ እየተነገረ ነው ማቲያስ ኑኔስን ከወልቭስ ያስፈረሙት ማንቸስተር ሲቲዎች በሌላ በኩል ደግሞ ወጣቱን የመሀል ሜዳ ተጫዋቻቸው ቶሚ ዶይልን በውሰት ለወልቭስ ለመስጠት ተስማምተዋል ማንቸስተር ሲቲ የ21 ዓመቱን ተጫዋች ቶሚ ዶይልን በውሰት ወል በአ ሚሊዮን ፓውንድ ከመግዛት አማራጭ ጋር ለወርቭስ እንደሚሰጡ ሲገለጽ ሲቲ ከወደፊቱ የተጫዋቹ ሽያጭም 50 በመቶ ድርሻ ነው የተነገረው ማቲያስ ኖኔስም የህክምና ምርመራውን ትናንትና አድርጓል ፖርቱጋላዊው የመሃልሜዳ ተጫዋች የሆነው ማቲያስ ኑኔስ ወደ ማንቸስተር ሲቲ ለማምራት የሚያስችለውን የህክምና ምርመራ በትላንትና ውለት እንዳደረገ ነው እንዲሁም ወልቭሰዎችም እንደፈቀዱለት ነው የተነገረው ማንቸስተር ሲቲ ለተጫዋቹ ዝውር ከ62 ሚሊዮን ዩሮ የዝውር ሂሳብ መክፈልም መስማማታቸውም የተነገረ ጉዳይ ነው ወልቭስ ከወደፊቱ የተጫዋቹ ሽያጭ ር በመቶ የሚያገኙበትን ስምምነት እንደተፈራረሙ ነው መረጃዎች የወጡት የሪያል ማድሪድ የወሩ ምርጥ ተጫዋች ይፋ ተደርጓል በአሰልጣኝ ካርሎ አንቾሎቲ የሚመሩት የስፔን ላሊጋ መሪው ክለብ ሪያል ማድሪድ በወራና የወሩ ምርጥ ተጫዋቻቸውን ይፋ አድርገዋል በዚህ መሰረትም እንግሊዛዊው የመሐል ሜዳ ተጫዋች የሆነው ጁድ ቤሊንግሃም የሪያል ማድሪድ የኦሮ ምርጥ ተጫዋች በመሆን በአብላጭ አደምጽ መመረጡን የተዘገበው ድ ቤሊንጋም በተጨማሪም የስፓኒሽ ላሊጋም የበረሃ ነሐሴ የኦሮ ምር ተጫዋች መሆኑ ተረጋግጧል እንግሊዛዊው የሪያል ማድሪድ የማል ሜዳ ተጫዋች የሆነው ድ ቤሊንጋም የነሐሴ ወር የስፓኒሽ ላሊጋ የወሮ ምርጥ ተጫዋች በመባልም መመረጥ ችሏል ተጫዋቹ በወር ውስጥ ባደረጋቸው ሶስት የላሊጋ ጨዋታዎችም አራት ግቦችን ከመረብ ጋር ሲያሳርፍ አንድ ለግቤ የሚሆን ኳስ ደግሞ አመሻሽቶ ማቀበልም ችሏል ሊቨርፑል ተጫዋች ለማስፈረም ንግግር ላይ ነው የመሀል ሜዳ ተጫዋች ለማስፈረም በመንቀሳቀስ ላይ የሚገኘው የመርሲሳይዶ ክለብ ሊቨርፑል ኔዘርላንዳዊ አማካይ ሪያን ግራም ቫምበርችል ለማስፈረም ከባየር ሚኒክ ጋር በንግግር ላይ እንደሚገኝ የተሰማው ሊቨርፑል እስካሁን ባየር ሚኒክ ጋር ከሰምምነት ባይደርሱም ንግግር ማድረጋቸውን መቀጠላቸው ሲነገር ተጫዋቹ በበኩሉ ሊቨርፑልን የመቀላቀል ፍላጎት እንዳለው ነው የተነገረው ኖቲንግሃም ፎረስቶች ተጫዋቾችን ለማስፈረም ተስማምተዋል በያዝነው የክረምት የዘውር መስቆት ነቀ ያለ ተሳትፎውን እያደረጉ የሚገኙት ኖቲንግሃም ፎረስቶች ሚሺ ባትሸዋይኔን ከፌነር ባቼም ለማስፈረም ነው ከስምምነት የደረሱት ጫካዎቹ አሁንም ከፌነር ባቼ ጋር በአንዳንድ ዝርዝሮች ጉዳይ ይወያያሉ ተብሎም ተነግሯል የቱርኮ ክለብ ፌነር ባቼ እንደ ሚኪ ባትሸዋይ ምትክም አልፍሬዶ ልስን ያስፈርማል ተብሎም ተነግሯል ጃዎ ፓሊኒሃ የባየር ሚኒክ ቁጥር አንድ ላማ ነው የፉልሃሙ ፓሊኒ ፓሊኒሃ አሁን ላይ የባየር ሚኒክ የተከላከ ቦታ ላይ ዋነኛ ኢላማ ሆኗል ሲል ቢልድ ይዘግባል ባቫሪያኖቹ ይህንን የ28 ዓመቱን ፖርቱጋላዊ ተጫዋችም ለማስፈረም እየሞከሩ ይገኛሉ ፓሊኒሃ ከፉልሃም ጋርም እስከ 2027 የሚያቆየውን ኮንትራትም ፈርሟል ነው እየተባለ የሚገኙም ባየር ሚኒኮች ከዛ በተጨማሪም የቸልሲውን ተከላካይም ኢላማ እያደረጉት ነው ባቫሪያኖቹ እንግሊዛዊውን ተከላካይ ትሬቨር ቻሎ ባህል ለማስፈረም ከቸልሲ ንግግር ጀምረዋል ባየር ሚኒክ ኢንተር በይፋ የተቀላቀለውን ተከላካያቸውን ቤንጃሚን ፓቫርን ቦታ ለመተካት ወደ ገበያው የወጡ ሲሆን ሁለገቡ ትሬቨር እይታቸው ውስጥም የገባ ተጫዋች ሆኗል ታዲያ የጀርመኑ ክለብ የ24 አመቱን ተጫዋች በውሰት የማስፈረም ፍላጎት ያላቸው ቢሆንም የምዕራብ ለንደኑ ክለብ ቸልሲ ግን ተጫዋቹን በቋሚነት መሸጥ ምርጫቸው እንደሆነም እየተነገረ ነው የትሬቨር ባህ ምርጫ በስታንፈርድ ብሪጅ መቆየት ሲሆን በክረምት የዘውር መስኮትም የአክሲል ዲሳሲ ወደ ቸልሲ መምጣት ግን የትሬቨር ባህን የመጀመሪያ ቡድን በቋሚነት የመሰለፍ ሁኔታን አደጋ ውስጥ እንደጨመረውም ተነግሯል የጀርመኑ ክለብ ባየር ሚኒክ የክረምት የዝውር መስኮ ሳይጠናቀቅም በፊት የመሀል ተከላካይ እንደሚያስፈርሙ ነው የተማመኑት ዣ ፓሊኒሃ ከባቫሪያኖቹ ጋር እንግዲህ የስድስት ቁጥር ቦታን ይሸፍናል ተብሎም የታመነበት ተጫዋች ነው አሰልጣኙ ቶማስ ቶሄል የአማካዩ አድናቂ ሲሆኑ ፖርቱጋላዊ ኢንተርናሽናል ከፉልሃም ለማስኮብ ፍላጎት አላቸው የቦንደስሊጋው ሻምፒዮን ለፉልሃም የዝውር ውል ለማቅረብም እያቀዱ መሆኑ ተሰምቷል ቪኒሽስ ጁኒየርን ለመተካት የዶን ካርሎን ምርጫዎችን እንመልከት አንደኛ ሉካ ሞድሪች የመሃሉ ክፍል ላይ ጨምረው ሮድሪጎ ና ቤሊንግሃም የአጥቂ ቦታውን ላይ በአራት አራት ሁለት ፎርሜሽን እንዲጫወቱ ማድረግ ነው በዚህም እንግዲህ ያስተላለፋቸው ሹዋሜን የተከላከይ አማካይ ይሆናል ካማቪንጋ ና ፌዴ ቫልቬርደ ከሱ በፊት ይኖራሉ ሉካ ሞድሪች ቤሊንግሃም ና ሮድሪጎ ደግሞ ከፊት ይሆናሉ ሉካ በአስር ቁጥር ቦታ ላይ ወይም ደግሞ በ አታኪንግ ሚድፊልደር ላይ ያስቀምጡታል ተብሎ የታሰበው ሌላኛው ደግሞ ሉካ ሞድሪችን ወይም ደግሞ ቶኒ ክሮስን ጨምረው ፌዴ በቀኝ ክንፍ ሮድሪጎን ደግሞ ጨራሽ አጥቂና ቤሊንጋምን በግራ ክንፍ አድርገው በ433 አስተላለፍ መጫወት ነው በዚህም ሹዋሜኒ በተከላካይ አማካይ ቦታ ላይ ይኖራል ከማቪንጋ ወይም ደግሞ ሉካ ሞድሪችና ቶኒ ክሮስ ሁለቱ ተጫዋቾች በአማ ፊት ላይ ይኖራሉ ዡድ ቤሊንግሃም ሮድሪጎ እና ፌዴ ቫልቬርዴ ደግሞ የፊቱን ሶስት ተጫዋቾች ይመራሉ ተብሎ ነው የሚታሰበው ሌላኛው አማራጭ ደግሞ ዲያዘን በቀኝ ክንፍ ሆሴሉን ጨራሽ አጥቂና ሮድሪጎን ደግሞ በግራ ክንፍ አድርገው በ433 አስተላለፍ ማጫወት ነው በዚህ ጊዜም ካማቪንጋ ወይም ሹአሜኒ በተከላካ አማካይ ቦታ ላይ ይኖራለሁ ቤሊንግሃም እና ፌዴ ቫልቬርዴ ከነሱ በፊት ሁለት ተጫዋቾች ዲያዝ ሆሴሉ ሆሴሉና ሮድሪጎ ደግሞ የፊቱን ሶስቱን የሚመሩ ተጫዋቾች ይሆናሉ ሌላኛውና አራተኛው በአሁኑ የውድድር ዘመን እየተጠቀሙበት ባለው አስተላለፍ የቪኒሽስ ጁኒየር ተታኪ ሆሴሉ ወይም ደግሞ ዲያዘን ማድረግ ነው በተከላካ ላይ ሸዋሜን ይኖራል ከነሱ ፊት ደግሞ ኤድዋርዶ ካመቪንጋ ና ፌዴ ቫልቬርዴን ያስቀምጡና ጁዴ ቤሊንግሃምን ደግሞ በአጥቂ አማካይ ቦታ ላይ ያስቀምጡታል ሆሴሎ ወይም ዲያዘን ከሮድሪጎ ጋር ደግሞ በማጣመር የአጥቂ ስፍራውን እንዲመራው ማድረግ እንደሆነ የተነገረው ፓሪስ ን ዠርሜን በኬሊያን ዙሪያ ምንም አይነት ጥያቄ ከሪያል ማድሪድ እንዳልቀረበለት ነው የተነገረው ምንም የተቀየረ ነገር የለም ፓሪስ ሳን ዠርሜኖች ተጫዋቹ እንዲቆይ ይፈልጋሉ እናም በቀረቡ ይናገራሉ የነበሩ ዜናዎችም ውድቅ አድርገውታል ፓሪስ ሳን ለወደፊቱ ከተጫዋቹ ጋር ስምምነት ውስጥ መግባት ይፈልጋሉ እናም ፓሪስ ሳን ሆነ ኬሊያን አንድ መንገድ ላይ ናቸው ለዛም ነው ወደ ዋናው ቡድን የተመለሰው ተብሏል ፋብሪዚዮ ነው ይህንን መረጃ ያጋራው ባለፉት ጥቂት ቀናት 42 የደቡብ አሜሪካ ተጫዋቾች ሪያልን አናጋግረዋል የሪያል ማድሪድ ዜናዎችን አቀራጥፎ የሚያቀርበው ቶማስ ጌንዛሌዝ ባገኘው መረጃ መሰረትም 42 በደቡብ አሜሪካ ተጫዋቾች ሪያል ማድሪድን ቢያነጋግረውም ንግግሩ ቶሎ እንዲቋጭ ተነግሯል የቀረቡትም እንደተባለው 30 አጥቂና 12 የመሃል ተከላካዮች እንደሆኑ ቶማስ አክሎ ገልጿል ከውሎ ሙአኒ ዱሳን ቭላሆቪች ሮሜሎ ሉካኩ ወኪሎችም ፔሬዝን ቢያነጋግረውም ችላ የተባሉ ተጫዋቾች እንደሆኑ ነው ቶማስ መረጃውን ያጋራም ሌላኛው ከሪያል ማድሪድ ጋር የሚያዘው ጉዳይ የሉካ ሞድሪች ጉዳይ ነው ሉካ ሞድሪች መበሰጨቱ እየተነገረ ይገናል የክሮኤሽያው ኢንተርናሽናል ምርጡ ተጫዋች ሉካ ሞድሪች በሪያል ማድሪድ ቤት የካፕቴንነት አርማውን ባለማግኘቱ ተበሳጭቷል ሲል ነው ራዲዮ ማርካ የዘገበው አሳጥማጁን የቀረመው የክሪስቲያኖ ሮናልዶን አጋር እንመልከት በሪያል ማድሪድ ቤት ትልልቅ ድሎችን ያሳከው አሳጥማጅ ነው ፋቢዮ ኮንትራዮ ይባላል በፖርቱጋላዊው የቀድሞ የእግር ኳስ ተጫዋች አሁን በ33 ዓመቱ አሳጥማጅ መሆኑ ተናግረዋል ፖርቱጋላዊው የመስመር ተመላላሽ ከክሪስቲያኖ ሮናልዶ ጋር በሪያል ማድሪድ ና በፖርቱጋል ብሔራዊ ቡድንም አብሮ የተጫወተ ሲሆን ጫማውን ከሰቀለ በኋላ አዲስ ልምድ ጀምረዋል ምንም እንኳን ከክሪስቲያኖ ሮናልዶ ጋር ተጫውቶ ቢያሳለፈም ፋቢዮ ኮንትራዎ ነክሪስቲያኖ ሮናልዶ ከ30 አመቱ መግቢያ በኋላ ጠንክሮ የእግር ኳስ ህይወቱን መቀጠል አልቻለም ፖርቱጋላዊው የቀድሞ የሪያል ማድሪድ የግራ ተመላላሽ በሎስ ብላንኮቹ ቤት ከ2011-2018 ድረስ አገልግሏል ፋቢዮ ለስፔን ትልቁ ክለብም ከ100 ጊዜ በላይ መርሃ ግብሮችን አከናውነው ሁለት ጊዜ የአውሮፓ ቻምፒንስ ሊግን አሸንፏል ከሪያል ማድሪድ መልቀቁን ተከትሎ ወደ አዲሱ የስራ ሙያው አሳ አጥማጅነት ከማምራቱ በፊትም ወደ ሀገሩ ፖርቱጋል አቅንቶ ለሪዮ አቬ መጫወትም ችሏል ፋቢዮ ኮንትራው የመጀመሪያ የአሳ ማጥመጃ ጀልባውን የገዛው በሪያል ማድሪድ ቤት እያለም እንደነበር ነው የተነገረው ከተወለድኩኝ ጊዜ ጀምሮ ያለ አንድ ነገር አለ አባቴ ጀልባ ነበረው እሱ ሁልጊዜ አሳ ማጥመድ ውስጥ ነበር ከአባቴ ጋር ብዙ ጊዜ ሄድ እሄድ ነበርና በጣም ወደድኩት ትንሽ የረፍት ጊዜ ባገኘው ሰዓትም ህይወቴንና የረፍት ጊዜ የሚሆነው አሳ ማጥመድ ነበር የሚላል እናም አንድ ቀን እግር ኳስ እንደሚያበቃ አውቄ በህይወቴ ውስጥ ሌላ አቅጣጫ መያዝ ነበረብኝ ፋቢዮ ኮንትራዎ ሲናገር በአሁኑ ሰዓት በሶስት መርከቦች ላይ የሚሰራ 45 ሰዎችን ያቀፈ ቡድን በመመስረት የተለያዩ ወጣት ሰዎች አብረውት እንዲሰሩ ሁኔታዎችን አመቻችቶ በዚሁ ኢንዱስትሪ ላይ እየሰራ ይገኛል ፋቢዮ ኮንትራው ንግግሩን ይቀጥላል ብዙ ሰዎች እንደሚያስቡት በባህር ላይ ህይወት የሚያሳፍር አይደለም ይህም ልክ እንደ ስራ ነው ባህሩ በጣም ያምራል እኛ ምንፈልገዋለን ሲል የተረምጠው ታሪክ ሰሪው ኬቨን ደብሮይና እንመልከት ባለፉት አራት ዓመታት የፕሪምየር ሊጉ ምርጥ ቡድን ውስጥ በመካተት ዴብሮይና ብቸኛው ኮከብ ሆኗል የማንቸስተር ሲቲ ዋስ ደናቂ የአማካይ ስፍራ ተጫዋች የሆነው ኬቨን ደብሮይን ታሪክ መስራቱን አሁንም ቀጥሏል በጉዳት ላይ የሚገኘው ቤልጅማዊ ኮኮብ በፕሪምየር ሊጉ ጅማሮ ክለቡ ማንቸስተር ሲቲን ማገልግል አልቻለም ያም ሆኖ ግን አስደናቂው ጨዋታ አቀጣጣይ ትላንትና በፕሮፌሽናል ተጫዋቾች ማህበር የፕሪምየር ሊግ ምርጥ 11 የቡድን ስብስብ ውስጥ ተካቷል የውሃ ሰሚዎቹ ቁልፍ ተጫዋች በደረሰበት ጉዳትም በሀገሩ ቤልጅየም አንቷር ፔትሳካ ቀዶ ማከናወኑ የሚታወቅ ሲሆን የፒኤፌ የፕሪምየር ሊጉ የአመቱ ምርጥ ቡድን ይፋ ሲደረግም ከአሮን ራምስዲል ኬራን ትሪፒ ሩበን ዲያዝ ጆን ስቶንስ ዊሊያም ሳሊባ ሮድሪ ማርቲን ኦዴጋርድ ቡካዮ ኦሳካ ኤርሊንግ ሃላንድ ና ሃሪኬን ጋር መካተትም ችሏል ይህንን ተከትሎ በልጃማዊ ኢንተርናሽናል ባለፉት አራት ዓመታት የፒኤፍኤ የአመቱ ምርጥ ቡድንስ በመካተት የቻለ ብቸኛው ተጫዋች አድርጎታል በ2015 ከቮልስበርግ ማንቸስተር ሲቲን የተቀላቀለው ዴብሮይን በአሰልጣኝ ፔፕ ጋርዲዮላ ያለፉትን ዓመታት የስኬት ጀርባ አጥንት ሆኖ አስደናቂ ብቃቱን እያሳየ ነው የሚገኘው ዴብሬን በውሃ ሰሜዎቹ ቤትም ብቃቱን የሚመጥን የተጣራ 28 ሚሊዮን ፓውንድ ዓመታዊ ደሞዝ የሚያገኝ ሲሆን ባለፈው የርድር ዓመት ከቡርኑ ጋር የሶስትዮሽ ወይም ትሬብል ዋንጫን በማንሳትም የእግር ኳስ ይወቱን አድምቆታል ባለፈው የረድር አመት በፕሪምየር ሊጉ ለማንቸስተር ሲቲ 32 ጨዋታዎችን አከናውነው ሰባት ጎሎችን በማስቆጠር 16 የግብ የሚሆኑ ኳሶችንም በማቀበል ቁልፍ ተጫዋች መሆኑን አስመስክሯል የአፍሪካ ሀገር ኳስ ሊግ በይፋ ተመስርተዋል የአፍሪካ ምርጥ በተባለው አዲስ ውድድርም ስምንት ታላላቅ ክለቦች ይሳተፋሉ የአፍሪካ ምርጥ ስምንት ክለቦች የሚሳተፉበት አፍጉራዊ ውድድር የአፍሪካ ሀገር ኳስ ሊግ በመባል በይፋ መመስረቱን ነው የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ይፋ ያደረገው በአዲሱ አህጉራዊው የሊግ ውድድር መስረታ ስምንት ክለቦች ይሳተፉበታል የሊግ ውድድሩ እንደ አውሮፓያኑ አጣጣር ጥቅምት እስከ ክዳር 11 ቀን 2023 እንደሚካሄድ ነው ካፍ የጠቆመው የአፍሪካ እግር ኳስ ሊግ መስረት ውድድሩን የግብፁ ክለብ አልአክሊ የቱኒዚያው ኤስፔራንስ ደቱኒስ የሞሮኮ ዋይዳድ አትሌቲክ የናይጄሪያው ኢንባዮ የኮንጎ ቲፒ ማዜምቤ የአንጎላው አትሌቲክ ዲልዋንዳ የደቡብ አፍሪካው ሜሎዲ ሰንዳውንስ ና የታንዛኒያው ሲምባ እግር ኳስ ክለቦች ይሳተፉበታል የተባለው የውድድር ውጣ ድልድለን በሚቀጥለው ቅዳሜ በካይሮ ይፋ ይሆናል ተብሏል በካፍ አዲስ ይፋ የሆነው የአፍሪካ እግር ኳስ ሊግም ውድድር በ2024-2025 የውድድር መርሃ ግብር በይፋ እንግዲህ በአፍሪካ ምርጥ 24 ክለቦች በመሳተፍ በመካሄድም መወሰኑን ነው ይፋ ያደረገው ማንቸስተር ዩናይትዶች በጉዳት እየታመሱ ይገኛሉ ፈረንሳዊው ተከላካይ ይህንን ሳምንት ጨምሮ ለተወሰኑ ሳምንታትም ከሜዳ እንደሚርቅ ተረጋግጧል የማንቸስተር ዩናይትድ የጉዳት ቀውስ እንደቀጠለ ነው እሁድ ከሰሜን ለንደን ክለብ አርሰናል ጋር ያለባቸው ጨዋታን ጨምሮ ፈረንሳዊው የተከላካይ ስፍራ ተጫዋች የሆነው ራፋኤል ቫራን ባጋጠመው ጉዳት ምክንያት ለተወሰኑ ሳምንታት የማያገለግል ነው የሚሆነው ፈረንሳዊ ኢንተርናሽናል ክለቡ ማንቸስተር ዩናይትድ በባለፈው ሳምንት ከኖቲንግሃም ፎረስት ጋር ባደረጉት ጨዋታ ወቅትም በሌንድሎፍ ተቀይሮ መውጣቱ ይታወሳል ዩናይትድም ባወጡት ይፋዊ መግለጫቸው ላይ ራፋኤል ቫራን በደረሰበት ጉዳት ምክንያት እሁድ በፕሪምየር ሊጉ ማንቸስተር ዩናይትድ አርሰናልን ከሚገጥመው ስብስብ ውጪ ነው ፈረንሳዊው ኢንተርናሽናል ኖቲንግም ፎረስትን ሶስት ለሁለት ባሸነፉበት ጨዋታ በመጀመሪያው አጋማሽ በተሰማው ህመም ምክንያት ተቀይሮ መውጣቱ የሚታወስ ነው ይህም ተከላካዩን ለትንሽ ሳምንታት ከሜዳ እንደሚያደቀው ነው የሚገመተው ይህንም ተከትለው ራፋኤል ቫራን ታላቁን እና የማንቸስተር ዩናይትድ ጨዋታ የሚያመልጠውም ይሆናል ቶም ሂተን ራፋኤል ቫራን ሉክ በክረምቱ የዝውር መስኮት ከቸልሲ ኦልትራፎርድ የደረሰው ሜሰን ማውንት ታይለር ማላሲያ ና ኮቢ ማያኖ ደግሞ በጉዳት ዝርዝር ውስጥ የሚገኙ ተጫዋቾች ናቸው እሁድ ምሽት 12 ሰዓት ከ30 ላይ አርሰናል በኤምሬትሶ ስቴዲየም ማንቸስተር ዩናይትድን የሚያስተናግድበት ጨዋታ በጉጉት የሚጠበቀው ጨዋታ ነው ቂያስጠኖቹ ያለባቸው የተጫዋቾች ጉዳትና ከሜዳቸው ውጭ መሆኑ ጫናውን ያበረታባቸዋል ተብሎም ነው እየታሰበ የሚገኘው ለአንድ ግብ ስድስት ጥይት የዘነበበት ኮኮ በራሱ መረብ ጠራት ግብ የሞትን ጽዋ የተጋተው የዓለም ዋንጫ ኮኮብ የኮሎምቢያ እግር ኳስ ጠባሳ ሆኖ ዛሬም ድረስ አይረሳም እግር ኳስ ትልቅ መዝናኛ እንደመሆኑ በዘመናት ታሪኩ እልፍ ዓመታትን የተሻገሩ አስደሳች ኩነቶችን አስተናግዷል በተቃራሪው ደግሞ መቼም የማይረሱ የብዙዎችን ልብ የሸበሩ አሳዛኝ ክስተቶችንም ያስተናግዳል በአሜሪካ አስተናጋጅነት የተካሄደው የ1994 የዓለም ዋንጫ ላይ የተከሰተው አሳዛኝ ነገር ኮሎምቢያኖች እንደ አይናቸው የሚሳሱለትን ተከላካያቸውን ዳግመኛ ለያዩት የተሰናብቱበት የዓለም እግር ኳስ ዋንጫ የዓለም እግር ኳስ አፍቃሪያንም ንብ ያደማ ነበር በዚህ የዓለም ዋንጫ ማጣሪያ ድንቅ ብቃቷን በማሳየት ወደ ታላቅ ውድድር የዘለቀችው ኮሎምቢያም በመደብደለድሉ ከአዘጋጇ አሜሪካ ስዊዘርላንድ ና ሮማኒያ ጋር በመደልደል ከባዱን የዓለም ዋንጫ ጉዞ አንድ ብላ ጀመረች ኮሎምቢያ በመጀመሪያው የምድብ ጨዋታ ባልተጠበቀ መልኩ በስዊዘርላንድ 3 ለ1ን ተስፋዋ በቀጣይ ከአሜሪካ ጋር የምታደርገው ጨዋታ ሆነ ደቡብ አሜሪካ ሀገር በጉጉስ ስጠብቅ በቆየችው ና በሆነው ጨዋታ የቡርኑ ቁልፍ ተጫዋች ና የሆነው አንድሪያስ ኤስኮባር ዘጀንተልማን እያሉ የሚጠሩት ሰው ቡርኑን እየመራ ወደ ሜዳ ገባ በጨዋታው አጋማሽ ግን የቡርኑ መሪ ኤስኮባር ሳስቦ በራሱ መረብ ላይ ግብ ቆጠ ኮሎምቢያም ሁለት ለአንድ ተሸንፋ የዓለም ዋንጫ ጉዟ በገዛ ልጇ ውሃ በል ነው በራሱ በራስ መረብ ላይ በተቆጠረች ግብ ግን ኮሎምቢያ ከዓለም ወንጫው ተሰናብታ ወደ መጣችበት ስትመለስ ቡርኑ እንደ ነገሩ አቀባበል ተደረገለት ለቡርኑ ስንብት የሆነችው ግብ ግን በራሱ መረብ ላይ ያሳረፈው አንበሉ ኤስኮባር ግን ከሌሎች በተለየ በርካታ የግድያ ዛቻዎች ሲደርሱበት አልዘገየም ነበር ምስኪኑ ኤስኮባር ግን የሚደርሱበት ዛቻዎች ህይወቱን እስከ ወዲያኛው ይነጥቃሉ ብሎ አላሰበም ኤስኮባር የኮሎምቢያ ውብ ከተማ በሆነችው ሜድሊን ከቡድን አጋሮቹ ጋር ወደ አንድ የመሽት መዝናኛ ቤትም ሄዱ አንድ ሁለት በማለት ላይ ሳለ ግን ያላሰበው ዱብ ደወረደበት መሳሪ የታጠቁ ሶስት ሰዎች በከፈቱት ከፍተኛ ተኩስም ስድስት ጥይቶች በደረቱ አርከፈከፉበት በዚህም ኮሎምቢያዊው ኮኮብ ዳግመኛ ላይ መለስ አሸልቧል የኮሎምቢያ ብሔራዊ ቡድን የቡድን አጋሮቹና ደጋፊዎቹም እጅግ የሚወደድና የሚከበር የነበረው ኤስኮባር አንድ የኮሎምቢያ ማፊያዎች ኃላፊ በሰጠው ቀጭን ትእዛዝ ነበር ይህችን አለም እስከ ወዲያኛ የተሰናበተው ሳንዲያጎ ጋሎን የተባለ የማፊያዎቹ አለቃ ሀገሩ ኮሎምቢያ በአለም ወንጫ አሜሪካንን ታሸንፋለች ብሎ በረብጣ ገንዘቦች ቆምሯል ኤስኮባር ደግሞ ማረፊያው በቆመረበት ጨዋታ ሙት ሲለው በራሱ መረብ ላይ ኳስና መረብን አገናኝቷል በሀገሩ መሸነፍ ሳይሆን የተበላው ገንዘብ የተበሳጨው ማፊያውም የሀገሩን ኮኮብ ይቅር ልለው አልፈቀደም ታጣቂዎችን አሰማርቶ በዘግናኝ ነውረኝነትም ምንም የማያውቀውን ኤስኮባር ጨከነበት የአዛዛኝ ክስተት አለምን ያስደነገጥና እያሳዘነ ነው የኮሎምቢያንንም ልብ የሰበረ ነበር በወቅቱ ከ120 በላይ ሰዎችም የኤስኮባርን የቀበር ስነ ላይ ተገኙ ሲሆን የዓለም ዋንጫው አሳዛኝ ባለታሪክም ኋላ ላይ ህይወቱን ባጣበት ከተማ ሜድሊን አደባባይ ተሰይሞለትም እንደሚገኝ ነው የሚታወቀው የትወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን እጅግ ከልብ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወደ ዘመድም ሼር እያደረጋችሁ እንታበረቱ እንደግሞ የተለመደ የአክብሮት ግብዣችን ነው በአነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ስለተከታተላችሁኝ እጅግ እጅግ ከልብ አድርጌ አመሰግናችኋለሁ ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው